ማን ነው ስም? ዳንኤል እና ሀብታሙ ሁለት ስም ነው ያለኝ። ዳንኤል እና ሀብታሙ? ሀብታሙ ወንዝ ሲሻገር ነው ዳንኤልን የሚያውቁት። ከወንዝ ወደዛ ሀብታሙ ነው። ከወንዝ ወደዛ ሀብታሙ ነው። ከወንዝ ወደዚህ ዳንኤል ነው። አዎ ዳንኤል። ለምንድን ነው ይህ የተደረገው? እኔ አይ ቲንክ የድሃ ልጅ ነኝ። የድሃ ልጅ ስል የጉልበት ስራ ነው አባቴ የሚሰራው። ምንድን ነው የሚሰራው? አባቴ ጭቃ ነበር፣ ጭቃ ይለስናል። እንደ አሁን ኮንትራክተሮች ነው። የዛኔ አሪፍ ብር ነው የሚያገኘው። እሱ እንደዛ ተንገላቶ በአንድ እጅ ነው እኔን ያሳደገኝ። አይ ቲንክ እንደዛው ሲያሳደገ እኔን ማስተማር የሚፈልገው እኔ በቃ አይገባኝም። እኔ ሀብታሙ የለኝ ስሜን ለምንድን ነው በቃ የድሃ ልጅ ስሙ ሀብታሙ ለምንድን ነው ብዬ እኔ በቃ እሸልልም፣ አልታዘዝም። ችልድሬ ነው መካዳሚ ተብሎ ትምህርት ቤት መጣ። ተረጂዎች ናቸው የሚማሩት። ያም የሚማረው በጣም የሀብታም ልጅ ነው። ያን ትምህርት ቤት አስገባ። እስከ ግማሽ ተማርኩና ወጣሁ። ከዛ በኋላ ጥያቄ እኔ የድሃ ልጅ ሆኜ ስሜ ሀብታሙ ለምንድን ነው የሆነው? ነው አዎ፣ እሱ ነው አንድ እሱ ነው። ከዛ በኋላ እያደግኩም መጣሁ። እናቴ በጣም ነው የምትወደው። እኔ አራተኛ ነኝ። አራት ወንድ አራት ሴት ነው እኛ ቤት ያለው። አራተኛ የመጨረሻ ልጅ ለወንድ እኔ ነኝ። ከእኔ በታች ነው ሴት። በቃ እኔ ከሁሉም ልጅ በላይ ነው የምትወደው። ከዛ የተነሳ በቃ ምግብ ታበላለች፣ ልብስ የዛኔ ኮምፕሊት ነው የምለብሱ። ከዛም እያደግኩ ስመጣ በቃ ፍላጎቴ ማለት ነው እንደ ቤተሰብ ሳይሆን አይሙሬ በቃ ሌላ ነው። በቃ ህልም ማለት ነው። ስለ ህልም ስታስተምር እኔ እያለቀስኩ ነበር። ስለ ምኞት ስታስተምር ምኞት በቃ አላማ ምንም ይባል የለም። ከዛ እያደግኩም መጣሁ። ስምንተኛ ክፍል ከደረስኩ በኋላ ቤት ራሱ ብብ አጎቴ ቤት ሄጄ መቀመጥ ጀመርኩ። አጎቴ የእናቴ ወንድም። ከዛ እዛ እየተማርኩም አባቴ ምናምን ይላል። ከዛ እኛ ሰፈር ምናምን መሬት ምናምን ይሸጣል። ብራዘሮች ሁለት ሳውዝ አፍሪካ ነበሩ ታላላቆች። እነሱ ስልክ ይልካሉ። በቃ እኔ ምንም በቃ ለምንም ቦታ አልሰጥም። በቃ ከዛ የተነሳ አባቴም ቤትም ልሰራ ለተለያዩ ነገር ቢያደር በቃ እንደዛ አታደርግም ብዬ ለሱም ብዬ በሚያወራው እሱ ደግሞ በቃ ከኔ ጋር እንደ አንድ ምን ብዬ ላወራ በቃ አባቴን በጣም ነው የምጠለው። ግን ለእኔም ብሎ ነው ለሁሉም ብሎ ነው። ለነሱ ያላደረገውን ነው የሚያደርገው። እኔ 10ኛ ከ9ኛ ስማር በሞተር ነው የሚመላለሰው። ግን ከዛ በኋላ 11ኛ ክፍል ስማር ባጃጅ ገዛልኝ። አልሰራም፣ በቃ ትምህርት ቤትም አልገባም። ግን እስከ 7ኛ ክፍል አንድ ሁለት ነው ትምህርት ቤት የምወጣው። ከዛ በኋላ የት እንደገባ አላቅም፣ አይምሮዬም። ከዛ 11 ስማር ባጃጅ ነበረኝ። ባጃጅ ሁለት ዓመት እንደዚህ ሰርቼ ባጃጇንም ሸጥኳት። ብሩን በቃ በላው። መሬት ገዛው፣ የቀረውን በላው። ዝም ብሎ መሬት የዛን 116000 ምናምን ሸጬ አልሰራውማ። ባጃጁ አዲስ ነው። በቃ ትምህርት ቤት ነው መጣሁ እኔ። በቃ አላማ የለም ታውቃለህ። በቃ መውጣት ነው፣ መግባት ነው፣ መብላት ነው። ስራ ምን በቃ ለነገ አላስብም። ከዛም እንደዛው ሆኖ እንደዛው ትምህርት ቤት ሳልሄድም ዩኒፎርም ሳልለብስም በቃ ግቢ ለዳንክ ለዘበኛ ወይ ነገር ሰጥች ምንም በቃ እየውም መማር ጀመር። ከዛ እንደዛው ሆኜ ውጤቴ መጣ። ስመጣ ቦንጋ ዩኒቨርሲቲ ደረሰ። ከዛ እኔ ነኝ ቤት ያለው ብቻዬን። ታላቅም ሀዋሳ ዩኒቨርሲቲ ነው የሚማረው። እኔ ነኝ ቤት ያለው አንድ በቃ ዩኒቨርሲቲ ልሄድ ቦርሳ ምንም ከሳውዝ አፍሪካ ጫማ ስልክ እኮ በቃ ያልተላከልኝ ነገር የለም። ታላቅ ወንድም ይወዳል፣ ግን አባቴ እስከዛ ድረስም አልወደውም። በቃ አላወራም እንደ አባትነቴ እንደዚህ ብል በቃ ወረዛ በኔ በቃ ሰይጣን በቃ እንደዚህ ነው የማወራው። በቃ ድሃ ስለሆነ ነው በቃ ለምን እንደሆነ አያውቅም። አይመቸኝም በቃ በጭራሽ አይመቸኝም በጭራሽ በቃ። አሁን ሳስተምር ምን ተሰማ? በቃ ምን ብዬ ላወራ? እስካሁን የኖርኩት ኑሮ ሁሉ በቃ በጣም ጸጸት ነው። ከዛም ያለፈ ዩኒቨርሲቲ ሳልሄድ ቀረው። ከዛ መኪና ገዙ፣ ዶልፊን ገዝቶ ከሰጡ በኋላም ይኸው 2009 ማለቂያ 10 ላይ ነው የገዙት። 10 11 12 በቃ ምንም አንድ ብር አካውንቴ ላይ የለም። ሰርች ምንም በቃ መኪናው በቃ ክርክስ ነው ያለው። ምንም ሳልጠቀም በቃ ገንዘቡ የት ሄደ? በቃ የማስመሰል ህይወት ነው የሚኖረው። የማስመሰል ህይወት ጽድት ብዬ ነው የሚለብሰው። ግን ስወጣ በቃ መጠጥ በቃ ማላረጎ ነገር የለም። ምን ብዬ ላወራው ይሁን? በቃ ማላረጎ ነገር የለም። የማስመሰል ህይወት ነበር። ቸርች ላይ ሄዳለሁ ቆሜ አገልግዬ እጄ
በቃ ፍታታለሁ በቃ ይሁን በቃ ማላደርኩ ነገር የለም ሰይጣን ነበር የገዛኝ እስከዛሬ ግን ከዚህ በኋላ ለወጣለሁ አባቴንም ወንድሞቼን በቃ ያላረኩት ነገር የለም በቃ እኔ ይቅርታ በጣም አባቴ በጣም ይቅርታ እናቴን ይቅርታ እንዳልጠይቅ እናቴ በህይወት የለችም ብዙም እሷን የበደልኩት ነገርም አለ ምን ነገር የለም እንደኔ ማለት ነው ግን እግዚአብሔር ይቅር በለኝ ስለሷ ግን ይቀርን አባቴን በጣም በድያለሁ በጣም ከልክ በላይ በቃ ከልክ በላይ ለኔ አንተ ብዙ ሆነልኛል ላንተ ግን ዜሮ በቃ አንድ ይበዛል ዜሮ አልሆንኩም ይቅርታ አባቴ ወንድሞቼ በቃ ያላረጋችሁት ነገር የለም እህቶቼ እኔ እስከ ካልሲ አጥቤ አላቀም እህቶቼ በጣም ምግብ ምን በቃ እኔ ከማታ 6 ሰዓት 10 ሰዓት ልግባ ምግብ ጠረጴዛ ላይ ነው የሚቀመጠው ቁልፍ የሚቀመጠው በጓዳ በኩል ነው በቃ በጓዳ በኩል በር አለ እኔ የምተኛው ከእንግዳ ሳሎን ቀጥሎ ያለው ክላስ ነው እንግዳ ክላስ በዛች ቁልፍ ያስቀምጣለሁ እንደፈለኩ ሆኜ እጄ ከፍቼ እገባለሁ ጣጥቼ ከሆነ አስተውኩኝ ከሆነም ያም የጠርጉት እህቶቼ ናቸው እህቶቼን ይቅርታ እላለሁ አባቴን ስታስመልስ እነሱ ይጠርጋሉ በቃ እነሱ ናቸው እኔ ምንም ነገር በቃ ይሁን ግን ያን አንድ ቀን ወንድሜ እንደዚህ ብሎ ለማንም ማወጣ ጨዋ ነኝ እኔ በቃ ዛሬ የለበስኩትን ነገ ያለብስ ይሄ አላማረብ ማውጣ ነው ግን ምንም ሆኜ በመጣ በቃ ይሻፍናሉ ከናቴ በላይ በቃ እናቴ ሞተች እናቱን አስቦ ነው ብሎ እነሱ አቆም እኔ በቃ እንደዚህ እንደሚሆን እናቱን ስለሚሞት እናቱን አስቦ ነው እንደዚህ የሚሆነው ይላል እኔ ዋይዘ ይሄን ሁሉ ላውራ አይፈልኩት ሌሎች እንድማሩ ነው የራሴን ገመና በቃ ምንም ነገር ባጃጅ ምናምን እንድገዛ ምናምን ተለው ባጃጅ መግዛት ትርጉም የለውም መኪና መግዛት ትርጉም የለውም የተለያዩ ነገር ማድረግ ትርጉም የለውም ዋናው ለዓላማ መኖር ነው ትልቁ ነገር ያን እንድማረው ፈልገው መላ ኢትዮጵያ ላይ በቃ ትምርት ስትል ደሞ እኔ ጎበዝ ተማሪ ነኝ በቃ አሁን የካቲት 10ኛ ነው 9ኛ ክፍል ስማር what is biotechnology ስሉ በቃ biotechnology ደውድንም ጎፍ ማይክሮ በቃ አይምሮ በጣም አክቲቭ ነው ይሆኔ በቃ ምን በየላውራ በቃ ከማምሩ ቁር ነው በቃ እኔ ማወራው ግን አትጠቀምበት ግን ምንም በቃ ምንም አሁን በቃ ዊኬንድ ተመሪ አሁን ታላቅ ወንድሜ እሱ ከሰው ዘር ከመጥቶ እጄን ይዞ ትምህርት ቤት እየወሰደ ቀዳሜና ይውድ ቀዳሜ ገብቶ ከሆነ ከጧት አስገብቶኝ ከሆነ ከሰዓት ነው እጪ የት እንደሚዳ ትንሽ አመመኝ እንዳልመጣ አንተ ግባ ብዬ አልገባም ለኔ ሁሉ ነገር ያደረገ 3 አመት ሙሉ በኔ ቦታ ተምሮ ያስመረቀኝ ታላቅ ወንድሜ ነው ማኔጅመንት ጨርሻለሁ ዊኬንድ ያን ያረገው ብራዘር ተምሮ ነው በኔንም ፋንታ የሱንም ፋንታ ወንድምክ ነው አንተንም የሱንም የተማረው አዎ የኔንም የሱንም የተማረው ታላቅ ወንድሜ ነው የመጀመሪያ ልጅ የትን ብት አሁን አብታሙ ይጣጣል ወይ ቅማል ብትል ይምላል መጻፍ ቅዱስ ይመጣል አያደርግም ብሎ ጠርሴን ቦርሼ በቃ እሱ ቤት እጂ ሻወርኛ ቤት ሻወር የለም እሱ ጋር እጂ ሻወሩ ሲጂ ልብስ የሱንም ቀየረው በቃ ጫማም የሱንም እግራችን እኩል ነው በቃ ፈታ ብዬ ነው የምወጣው እሱ ቤት በቃ እሱ ባለ ትዳር ነው ገንዘብም አለው ዮሳ ይቅርታ በቃ የማስመሰል ህይወት ነበርኩ ኤሊ ይቅርታ ጥጋ ይቅርታ በቃ እህቶች ይቅርታ ከምንም በላይ ከናቴ በላይ ያንከባከባችሁኝ በጣም ነው የምወዳችሁ በጣም ከልክ በላይ አባቴ ይቅርታ አጨብጭቡለት